በመከታተል ላይ ያላችሁት የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችን ነው ተመልካቾቻችን አሁን ደግሞ ወደ ተከታዩ ዝግጅታችን እናምራ ዓለም አቀፉን የፋሚሊ ሪሚታንስ ወይም ደግሞ የቤተሰብ ሐዋላ ቀን ምክንያት በማድረግ ባልደረባዬ ሀብታሙ ብርሃኑ ተከታዩን ዝግጅት አሰናድቷል መልካም ቆይታ ወይዘሮ ጀነት ከድርና ወይዘሮ ሊንስቱ ደጋጋ የኢትዮጵያ ንግድ ባንክ ቤቴል ቅርንጫፍ ደንበኞች ናቸው። የባንኩ የረጅም ጊዜ ደንበኞች የሆኑት ወይዘሮ ጀነትና ወይዘሮ ሊንስቱ ከተለያዩ ሀገሮች ከቤተሰብ የሚላክላቸውን የሐዋላ ገንዘብ የሚቀበሉትም ሆነ የሚመነዝሩት ከኢትዮጵያ ንግድ ባንክ ነው። ከአሜሪካን፣ ከእንግሊዝ፣ ከአረብም ሀገር፣ ከዱባይ ቀጥታ ከዛ ይላክልናል። እዚህ መተን ነው የምንወስደው። ቤተሰብ ሁሉ ይህን ነው የሚጠቀመው። ከአሜሪካ ነው የሚላክልኝ። እህት አለችኝ፣ እሷ ናት የምትልከው። ቤቴ ማለት ይቻላል ሩጥ ብዬ ወዳውን ነው መጥቼ የምወስደው። እንደ ሁለቱ ደንበኞቻችን ሁሉ በተለያዩ ሀገራት የሚገኙ ቤተሰቦች በገንዘብ አስተላላፊ ድርጅቶችም ሆነ በስዊፍት አገልግሎት ከወዳጅ ዘመድ የሚላክላቸውን ገንዘብ ይቀበላሉ። ዓለም አቀፉ የግብርና ልማት ፈንድ ይፋ ባደረገው መረጃ እንደ አውሮፓውያን አቆጣጠር በ2019 ብቻ በበለጸጉ ሀገራት በተለያዩ የስራ ዘርፎች ላይ ተሰማሩ 200 ሚሊዮን የሚሆኑ ስደተኞች ከ500 ቢሊዮን የአሜሪካን ዶላር በላይ የሚገመት ገንዘብ በተለያዩ አማራጮች በትውልድ ሀገራቸው ለሚገኙ ቤተሰቦችና ወዳጅ ዘመዶች ልከዋል። ከ800 ሚሊዮን በላይ ከሚሆኑት ከነዚሁ የሐዋላ ገንዘብ ተቀባዮች ከ50 በመቶ በላይ የሚሆኑት በማደግ ላይ በሚገኙ ሀገሮች በገጠራማ አካባቢዎች የሚኖሩ እንደሆኑ መረጃዎች ያመለክታሉ። When I send money home, it's about 2,000 pounds. It's like 100 pounds? 150 pounds. Sometimes 100 pounds, sometimes 150. Through their hard work, they contribute to the economies of their host countries. በጠንካራ የሥራ ባህላቸው የሚኖሩበትን ሀገር ኢኮኖሚ ከመደገፍም ባለፈ ወደ ትውልድ ሀገራቸው በሚልኩት ገንዘብ የ800 ሚሊዮን ሰዎችን አኗኗር በማሻሻል ላይ ናቸው። ሁሉም ስደተኞች የቤተሰባቸው ኑሮ በማሻሻል የሚያመሳስሏቸው ግቦች አሏቸው። ይህንኑ ከቤተሰብ ለቤተሰብ የሚላከውን የሐዋላ ገንዘብ ማህበራዊና ኢኮኖሚያዊ ፋይዳ ከግምት በማስገባት ነው እንግዲህ የተባበሩት መንግስታት ድርጅት ሰኔ 9 ቀን በየአመቱ ዓለም አቀፍ የቤተሰብ ሐዋላ አገልግሎት ቀን በሚል እንዲከበር ውሳኔ ያሳለፈው። ውሳኔውን ተከትሎ ዓለም አቀፍ የቤተሰብ ሐዋላ አገልግሎት ቀን እንደ አውሮፓውያን አቆጣጠር ከ2015 ጀምሮ በተለያዩ የግንዛቤ ማስጨበጫ ስራዎች ይከበራል። ዘንድሮም የኮሮና ቫይረስ ወረርሽኝ በላኪዎችም ሆነ በተቀባዮች ላይ ያደረሰ ያለውን ጫና ምክንያት በማድረግ እለቱ በአስቸጋሪ ጊዜ ጠንካራ አቅም መገንባት በሚል መሪ ቃል ተከብሯል። ይህን አስቸጋሪ ጊዜ በትብብር ለማለፍ ታዲያ በሁሉም የባለድርሻ አካላት ሊወሰዱ የሚገቡ እርምጃዎችም ተጠቁመዋል። ዓለም አቀፍ ገንዘብ አስተላላፊ ድርጅቶች አገልግሎታቸውን የበለጠ ተደራሽና ወጪ ቆጣቢ እንዲያደርጉ፣ የዲያስፖራ ማህበራት የግንዛቤ ማስጨበጫ ስራዎችን እንዲሰሩ፣ እንዲሁም መንግስታትና የፋይናንስ ተቋማት ደግሞ የፋይናንስ አካታችነትን ከቴክኖሎጂ ጋር በማስተሳሰር አገልግሎቱን በገጠራማ አካባቢዎች ጭምር እንዲያዳርሱ ጥሪ ቀርቧል። አንጋፋ የኢትዮጵያ ንግድ ባንክ የውጭ ሐዋላ አገልግሎትን ፈጣን ቀልጣፋና ተደራሽ ለማድረግ ከ20 ከሚበልጡ የገንዘብ አስተላላፊ ድርጅቶች ጋር ይሰራል። ባንኩ በዓለም አቀፍ ደረጃ ከ700 በላይ ከሚሆኑ ባንኮች ጋር የሥራ ግንኙነት፣ ከ80 በላይ ከሚሆኑት ጋር ደግሞ ሂሳብ በመክፈት መስራቱ አገልግሎቱን ይበልጥ ፈጣንና አስተማማኝ አድርጎታል። የኢትዮጵያ ንግድ ባንክን ተመራጭ የሚያደርገው አንዱ በዓለም ላይ ሰፊ የሆነ የኮረስፖንዳንት ባንክ ሪሌሽንሺፕ መኖሩ ነው። ይሄው ምንድነው? ጊዜና ጉልበት ገንዘባቸውንም ጉልበታቸውንም ሴቭ ያደርጋል። ይሄ መኖሩ አንደኛ ገንዘባቸው ቀጥታ ወደ ኢትዮጵያ ንግድ ባንክ በኩል ለመምጣት እድል አለው ማለት ነው። ይሄ ተደጋጋሚ ሰርቪስ ቻርጆችንም ያስቀራል ለዲያስፖራው ለተሰብ። በኢትዮጵያ ንግድ ባንክ የውጭ ሐዋላ አገልግሎት በመጠቀም ረጅም ጊዜ ሆናቸው ወይዘሮ ሊንስቱና ወይዘሮ ጀነትም ታዲያ ስለ አገልግሎቱ ፍጥነት ብቻ ሳይሆን ፋይዳውንም በሚገባ መረዳታቸው ነው የሚናገሩት። እኔ ማርታ ብደውልልኝ ጧት ስመጣ ወስዳለሁ። አንደኛ ብሩ ፈጣን ነው። በኢትዮጵያ ንግድ ባንክ የሚላከው ብር በአዋልለው የምጠቀመው በጣም ፈጣን ነው እና መስተንግዷቸው ጥሩ ነው። ለዚህ ነው በተለይ ወደዚህ ለመምጣት የቻልኩት ማለት ነው። ያንን ገንዘብ በቀጥታ በባንኩ መጥቶ በሚመነዘርበት ሰዓት በተዘዋዋሪ መንገድ አገርን መርዳት ነው። ያንን ቢያደርግ ሰው እያንዳንዱ ሰው አገሩን ይረዳል ብዬ አስባለሁ። በህጋዊ መስመር ከተመነዘረ አገሪቷም ታድጋለች፣ እኛም ኢኮኖሚያችን በጣም ከፍ ይላል።
ጥሩ ሀገር ነው ሁላችን ሀገር ማለት እኛ ነን ስለዚህ ለጠቀሜታው ለራሳችን ለሁላችን ነው ለሁሉም ማለት ነው ለውጭ ምንዛሪ አገልግሎት በዋናነት ያገልግሎት ጥራት በጣም ወሳኝነት አለው ያገልግሎት ጥራት ከሌለ እንደ ሎካል ከረንሲው አይደለም በጣም በርካታ ውድድር ያለበት ኤሪያ ነው የውጭ ምንዛሪ ስለዚህ በዋናነት ልታሸነፍ የምትችለው ለደንበኞቻችን የተሻለ አገልግሎት በመስጠት ነው ዓለም አቀፍ የቤተሰብ አገልግሎት መከበር ዋና ዓላማ አገልግሎቱ ያለውን ማህበራዊና ኢኮኖሚያዊ ፋይዳ እንዲሁም በታዳጊ ሀገራት ዘላቂ ልማት ለማስመዝገብ አጋዥ የፋይናንስ ምንጭነቱን ለማስገንዘብ ነው ይህም ሆኖ ግን ዘንድሮ በኮሮና ቫይረስ ወረርሽኝ ምክንያት በዓለም አቀፍ ደረጃ በኋላ የሚላክ ገንዘብ ከወትሮ የ110 ቢሊዮን የአሜሪካ ዶላር ቅናሽ ያስመዘግባል ተብሏል። ይህን ጉድለት ለማካካስና በዚህ በአስቸጋሪ ጊዜ ጠንካራ አቅም ለመገንባት ታዲያ ሁሉም የባለድርሻ አካላት በቅንጅት ሊሰሩ እንደሚገባም ጥሪ ቀርቧል። ስትከታተሉ የቆያችሁት የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችንን ነበር። ፕሮግራሙን እየመራሁ እኔ ማርታ ዘርሁን በቀረጻው በኩል ደግሞ አክሊሉ ዘውዴና ሙላቱ ዘነበ ከኔ ጋር አብረው ነበሩ። ተመልካቾቻችን ራሳችሁን ከኮሮና ቫይረስ መጠበቅ አትዘናጉ ያልን ከመላው የዝግጅት ክፍል ባልደረቦቼ ጋር እስከ ሳምንት መልካም ሳምንት እንመኝላችኋለን። ሰላም ቆዩን። ከኢትዮጵያ ንግድ ባንክ ቴሌቪዥን ፕሮግራም የተላለፉላችሁን የባንክ መረጃዎቻችንን ነበር የተከታተላችሁት። ተመልካቾቻችን አቶ ጃርሶ ካራ በኢትዮጵያ ንግድ ባንክ የባንክ ክለርክነት አንስቶ በተለያዩ የሐላፊነት ስራዎች ላይ ለበርካታ ዓመታት አገልግሏል። ባልደረባዬ ምንተስኖት አስቻለው የሳቸውን የህይወትና የስራ ተሞክሮ በእንግዳ ዝግጅት ዳስሶታል። ተከታተሉት። በርካቶች ለሀገርና ለወገን መልካም ስራ ሰርቶ አልፏል። በትውልድ ቅብብሎሽም መልካም ስራቸው ሲታወስ ይኖራል። እነዚህ ባለውለታዎቻችንም ባህልና ወግ በፈቀደው መጠን መታወሻ ማስቀመጥ የተለመደ ነው። ለዚህም ይመስላል በከተሞች መታወሻ ምልክቶችና ስያሜዎች ጎልቶ የሚስተዋሉት። በመዲናችንም ሆነ በክልል ከተሞች ያሉ የኢትዮጵያ ንግድ ባንክ የብዙዎቹ ቅርንጫፎች ስያሜም በርካቶችን እንድናስታውስ ምክንያት ነው። ማናቸው ምን ሰሩ እያን እንድንጠይቅ መነሻ ከመሆናቸውም ባሻገር የመልካም ስራን አሻራ ለትውልድ ለማሻገር ጠቃሚ ናቸው። በአዲስ አበባ ከተማ የኢትዮጵያ ንግድ ባንክ በግለሰቦች ስም ከሰየማቸው ቅርንጫፎች መካከል እዚህ ቄራ ቡልጋሪያ አካባቢ የሚገኘው ይህ ጃርሶ ካራ ቅርንጫፍ አንዱ ነው። ለመሆኑ አቶ ጃርሶ ካራ ማን ናቸው? በኢንተርናሽናሉ ዓለም ላይ ባንኩን በጥሩ እና በጎ በሆነው ስም እንዲነሳ ያደረጉ ሰው ናቸው። እና ትልቅ አመኔታ የውጭ ባንኮች ባንኩ ላይ እንዲኖራቸው ካደረጉ ሰው ውስጥ አንዱ ሳቸው ናቸው። ጃርሶ ኢንተርናሽናል ባንኪንግ ሴክተር ላይ ትልቅ ኮንትሪቢዩተር ነበር። ከፍተኛ ደረጃ ያለው እውቀት ያለው የኢትዮጵያ ባንኪንግ ሲስተም በተለይ በኢንተርናሽናል ባንኪንግ ውስጥ ትምህርት ቤት ነው። አቶ ጃርሶ ካራ በ1929 ዓመተ ምህረት ገደማ በኦሮሚያ ክልል ቦረና ሜጋ አካባቢ ነው የተወለዱት። ከጣሊያን ወረራ በኋላ ባሉት አመታት በወቅቱ ንጉሱ ለትምህርት ሰጥተውት በነበረው ትኩረት ከተለያዩ ሀገሪቱ አካባቢዎች እድሜያቸው ለትምህርት የደረሱ ህጻናት ወደ አዲስ አበባ እንዲመጡ ሲደረግ እርሳቸውም አንድ ሆኑና ለትምህርት ወደ አዲስ አበባ እንዲመጡ ተደርጓል። በ1939 ዓመተ ምህረት መድኃኔዓለም የሚባል ተማር ቤት ጃኖች ትእዛዝ ታዘን እዛ አስገቡኝ። እዛ አዳሪ ተማር ቤት ነው ተማ። እንዴት ተመረጡ? እንደው ካሁን ከቦረና ወደዚህ ለመምጣት ኤልደርሊ አንጋፋ የሚባል ታላቅ የሚባል እንደውም ለጭራቅ ትሰጣላችሁ ተብለን ነው ወደዚህ የመጣ ነው። ያን ወሬ ለተማር ቤት አልነበረም ወሬው። እንትን ኢንፎርሜሽኑ እንትን ስለሆነ ትክክል ስላልሆነ
ነው ለጭራቅ ነው የሚሰጠው ለትምርት አይደለም ሄዱት ተብሎ በተሰዎቻችን ለክሶ ነው ያስረከቡን የመጀመሪያ ደረጃ ትምርታቸውን በወቅቱ አዳሪ ትምርት ቤት በነበረው መዳን ያለም ትምርት ቤት መከታተል ጀመሩ እስከ 10ኛ ክፍል ትምርታቸውን ካጠናቀቁ በኋላም የ11ኛ እና 12ኛ ክፍል ትምርታቸውን በጄኔራል ዊንጌት ትምርት ቤት ተከታትሎ አጠናቀዋል አቶ ጃርሶ ከራ የ12ኛ ክፍል ትምርታቸውን እንዳጠናቀቁ ባንክ ነው የተቀጠሩት በወቅቱ የኢትዮጵያ መንግስት ባንክ ተብሎ ይጠራ በነበረው ተቋም ውስጥ አገልግለዋል የኢትዮጵያ መንግስት ባንክ በኋላም ለሁለት ተከፍሎ ብሔራዊ ባንክና የኢትዮጵያ ንግድ ባንክ ሲባል በኢትዮጵያ ንግድ ባንክ ሰራተኛነት ቀጥሏል ባንኩ ዋና መስሪያ ቤቱን አዲስ አበባ ፒያሳ ደቦል አደባባይ ፊት ለፊት ካለ ህንጻ ላይ አድርጎ ሲሰራ በነበረበት ወቅትም እርሳቸው እዚያው ነበሩ ኢትዮጵያ ንግድ ባንክ ስቴት ባንክ ፒያሳ በነበረበት ጊዜ አይቢሲ የሚባል ክፍል በፎሬን ብራንች ነበረ ኢምፖርትን የገቢ ንግድን ሰነዶች አንድ ለሚያደርግ ማለት ነው እዛ ተቀጠርኩ አቶ ጃርሶ በድምሩ 50 አመት ገደማ በባንክ ስራ ላይ ቆይቷል ከ1955 ዓ.ም ጀምሮ ጥረት አስከወጡበት 1992 ዓ.ም ድረስ 37 አመታትን በኢትዮጵያ ንግድ ባንክ ውስጥ ነው ያሳለፉት አቶ ጃርሶ ቢሮ እዚህ ነበር አቶ ጃርሶ በነገራችን ላይ በእያንዳንዱ ዲፓርትመንቱ ሰርቷል ኤክስፖርት ማኔጀር ነበረ አይቢሲ ማኔጀር ነበረ ሄድ ነው የሚባለው የዛን ጊዜ ማኔጀር አይባልም ዲፓርትመንት ሄድ ነው እና በሙሉ ዙሪያውን ዞሮ አሲስታንት አይቢዲ ማኔጀር ሆኖ እዚህ ነው በእሱ ቢሮ ከዛ በኋላ የመምሪያው በሙሉ ስራ አስኪያጅ በትጋት ተክቶ በመስራት በሙሉ እድሜ ሰዓትን በሙሉ ባንክ ውስጥ አልፍቻለሁ ማታም አለው እሁድ አለው አመሻለሁ በዓል ሰዓት እሰራለሁ እና በዚህ ምሳሌ ሆኛለሁ በጣም ብዙ ነገር ነው ከሳቸው የተማርኩት ብዙ መልካም ነገሮችን ከአቶ ጃርሶ ወስጃለሁ እና ምን አይነት ለባንኩ ያላቸውን እንትም መግለጽ ያቀተኛል በእውነት በጣም በጣም ነው የሚያስቡት በየቀኑ ማለት ይችላልው አምሽተው ነው የሚወጡት በጊዜ ይወጡበትን ጊዜ አላስተውስ እኛ ማታ ስለሆነ ስራችን እዛ እናመሻለን አንዳንድ ጊዜም ወጣው ራታቸውን በልተው ተመልሰው መጥተው የሚሰሩበትም ጊዜ አለ ማታ ሲወጡ የራሳቸው ዲፓርትመንት ሌላ ነው ወርደው አዲስ አበባ ብራንች ያልጠፋ አዲስ አበባ ቅርንጫፍ ውስጥ ያልጠፋ መብራት ካለ ፒሲዎች ያልጠፉ ካሉ እነሱን ሁሉ ቼክ አድርገው ዘጋግተው እንደራሳቸው ንብረት ነው አድርገው የሚወጡት አቶ ጃርሶ ካራም በኢትዮጵያ ንግድ ባንክ ሰራተኛ በነበሩበት ወቅት በማታው ትምርት ክፍለ ጊዜ ትምርታቸውን ተከታትለው ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በአካውንቲንግ ዲፕሎማቸውን በ1960 ዓ.ም አግኝተዋል ቆየት ብለውም የነኑ ትምርት ቀጥለው ባችለር ዲግሪ በ1967 ዓ.ም አግኝተዋል አቶ ጃርሶ የቅርብ ስራ ባልደረቦቻቸው እንደሚናገሩት ዘውትር ዕውቀታቸውን ለማሻሻልም የሚጥሩ ነበሩ አቶ ጃርሶን እንግዲህ ያወቀዋቸው ማኔጅመንት ትሬኒ ሆኜ ስመደብ የመጀመሪያ እንግዲህ ደብዳቤን ይዤ የገባሁት እሳቸው ጋር ነው ስለ ተሰማሩበት የስራ ዘርፍ በጣም ዲፕ የሆነ ጥልቀት ያለው ዕውቀት ነው ያላቸው ሁሉ ጊዜ ያነባሉ ሁሉ ጊዜ ዕውቀታቸውን ለመጨመር የሚሰሩ ሰው ነበሩ ለራሳቸው ብቻ አይደለም ያንንም ደግሞ ሼር ለማድረግ በጣም በትጋት የሚሰሩ ሰው ነበሩ የዓለም አቀፍ ስራ ህግ አለው ያ ህግ ኢንተርናሽናል ቻምበር ኦፍ ኮሜርስ ICC ነው የICC 54 አንቀጾች አሉት 54ቱንም አንቀጾች እሱ በቃሉ ነው ያቀው አቶ ጃርሶ በኢትዮጵያ ንግድ ባንክ በነበራቸው ቆይታ በዓለም አቀፍ ባንኮች ግንኙነት መብሪያ በተለያዩ ኃላፊነት ቦታዎች ላይ ሰርተዋል በነበራቸው ቆይታም የራሳቸውን አሻራ ማስቀመጥ የቻሉ ናቸው ሲሉ በርካቶች መሰክሩላቸዋል ቀና አመለካከት ነው ያላቸው ጥሩ ነገሮችን ነው ለሰው ጥሩ ሆነ እንድትሄድና የባንኩ ፍቅር እንዲያድርብህ ነው የሚያደርጉት በቃ ለባንኩ የተለየ አመለካከት ያተጽኖ እኔ ውስጥ አለኝ ሎጎውን ሳይራሱ የሆነ ስሜት አለኝ የእውነቴን ነው የምልህ ስራ አለሳቸው ባህል ነው ለንግድ ባንክ ሰራተኛ በታታሪነቱ ሰራተኛ ጠንካራ ሰራተኛ ነው በዚህ አይታማምና ይሄ ደግሞ የመጣው ዝም ብሎ የመጣ ነገር አይደለም አንድ ጀምበር እንደው ዝም ብሎ የመጣ ነገር አይደለም ከእንደዚሁ አይነት ትጉታታሪ ሰራተኞች ሲወርድ ሲዋረድ ስንቀባበለው የመጣ ነገር ነው አቶ ጃርሶ ያው ስራ በስራ መሪነታቸው በጣም ተግባቢ ናቸው በርጋታ ነው የሚያስረዱ ያንተን ለመስማት ሬዲ ናቸው ለመጀመሪያ ለምን እንደዚህ አደረክ ይሉሃል ይሰሙሃል
ልዩነቱ የት ጋር እንዳለ ከተረዱ በኋላ ችግሩ የት ጋር እንዳለ ኮንሴፕቹዋል ከሆነ ኮንሴፕቹዋል ነገሩን ያብራሩልሃል። ስራቸውን በጣም ኦርጋናይዝድ በሆነ ወይ ነበር የሚመሩት። በጣም ትልቅ ሪስፔክት ነበረው ሰራተኛው ለሳቸው። አቶ ጀርሶም በታታሪነታቸውና በታማኝነታቸው ከባንኩ ጋር በሚሰሩ የውጭ ሀገር ባንኮች ዘንድ ከፍተኛ ተቀባይነትም ነበራቸው። ለረጅም ጊዜ ሰዋቸው ባንኩን ለቀወጣው የሚመጡ ደብዳቤዎች ግን አቴንሽን ቱ ጃርሶ ካራ ነው። ይሄን ደግሞ በቅርብ እዛ ክፍል ውስጥ የሰሩ ሰዎች በጣም ያውቁታል። ሁሉም የሚመሰክረው ነው። አቴንሽን ቱ ጃርሶ ካራ የተለመደ አባባልና የሚታወቅ ቃል ነው። ስዊፍት የሚባል ነገር እንዲጀመር የጀመርኩ ነ ስዊፍት ሶሳይቲ World Interbank Communication ይባል። እሱ የአቶ ጃርሶ ፊርማ ዓለም ላይ ይታወቃል። በዓለም ላይ ባሉ ባንኮች በሙሉ ይታወቃል። ጃርሶ በጣም የታመነ ነው። በውጭ ሀገር ባንኮች በኩል በጣም የታመነ ነው። ምክንያቱም ኮመርሻል ባንክም ከአፍሪካ ውስጥ ከግዴታ ከሚወጡ ባንኮች በአንደኛ ደረጃ ነው። ባንክ ውስጥ የሚገባ ሰው ታማኝ መሆን አለበት። ያ ነው ከባንኩም ከዛ ሰራተኛ ኤክስፔክት የሚያደርገው። ደግሞ በስራ በህይወት የተገለጠ ታማኝነት ደግሞ በተለያዩ ሰዎች ላይ ታያለ። እሳቸው አንዱ ናቸው። በጣም ታማኝ ናቸው። በጣም የውጭ ባንኮች የእሳቸውን ቴሌክስ ሜሴጅ መድረስ አለ መድረስ ሳይጠብቁ ኤክስኪዩት ያደርጋሉ። እኛም ከእሳቸው ጋር በነበረን ጊዜ አቶ ጃርሶ አሉ ካሉ እስኪ ጽፉም አንጠብቅም። በጣም ያሉትን የሚሆኑ ሰው ናቸው፣ የሚያረጉ ሰው ናቸው። አቶ ጀርሶ በዘርፉ ያካበቱትን እውቀት ለማጋራትና የበታች ሰራተኞቻቸውን ለማሰልጠን ወደ ኋላ የማይሉም ነበሩ። አቶ ጀርሶ እኔ ብቻ አይደለም እኛ ብቻ አይደለም አይዲ ውስጥ ያለነው ሰዎች አይደለም ብራንች ላይም ፎረን የሚሰሩ ልጆች ኤኒ ፕሮብሌም ኢቭን የሚጽፉት ነገር ኖሮ ከቸገራቸው አቶ ጀርሶ ጋር ነው። ማኔጀር ስለሆኑ ምናምን ብለን እንትን አንፈራቸውም። አቶ ጀርሶ የሚወጣ ሜሴጅ ምናምን ከተበላሽ የማይከፈል ነገር ከተከፈለ አቶ ጀርሶ ጋር ነው የምንሄደው። አቶ ጃርሶ ደግሞ ሶሉሽን ፈላጊ ናቸው። ማንኛችንም የዲፓርትመንት ሄዶች አንድ ችግር ሲኖረን ጃርሶ ጋር ነው የምንወስደው። ጃርሶ ጋር ሄዶት የማይፈታ ችግር የለም። አንድ ጊዜ አንዲት ልጅ የሆነ እንትን ከፍላ በቃ ዛሬ ጉዳችን ፈላልን። በዶች ማርክ መከፈል ያለበትን በዶላር ከከፈልክ በጣም ፕሮብሌም አለ። አንዳንዴ ባንኮቹ አድቫንቴጃቸውን ሊመቱ ይችላሉ፣ ትፈራለህ ባይመልሱት ብለን። አቶ ጃርሶው ጠይቀው ግን የማይመለስ ነገር አልነበረም። በጣም ትልቅ ገንዘብ ነው። ያኔ ልጅቷን ፕሮብሌም የነ ሲመጣ ወይ አቶ ጃርሶ አሉ አይደል እንዴን ያሉ ጥቅ አቶ ጃርሶ አሉ አይደለም። ሄድን ለአቶ ጃርሶ ተነገረ። አቶ ጃርሶ ተጻጻፉ። በትክክለኛው ከረንሲ ተከፈለ። ያኛውን አስመለሱልን። አንድ አይቢድ ውስጥ የነበረው ጥሩ ኳሊቲ ምንም አይነት ችግር ሲፈጠር ላለቃህ ነው የምትገልጸው። ኢንተርናሽናል ስራ ስለሆነ ባንኩ ትልቅ ችግር ሊገጥመው ይችላል። ስለዚህ ለመቅጣት አይደለም ሶሉሽን ለመፍጠር ነው የምንባለው። ምንም ቢከብድ በቃ አቶ ጃርሶ ጋር እንወሰደው እና እሳቸው ይፈቱታል ነበር የሚባለው። እና በጣም ልብን የሚያሰርፉ ሰው ነበሩ በዚህ ረገድ በጣም እና የሚሰማን ኮንፊደንስ ቀላል አልነበረም። ሪሌሽንሽፕ ሃንድሊንግ ላይ በጣም ጎበዝ ናቸው። ብዙ ነገር መስመር ሳይለቅ ኢሚዲየትሊ ሶሉሽን ይሰጡዋል። አቶ ጃርሶ ካራ በዓለም አቀፍ ባንኮች ግንኙነት መምሪያ ውስጥ በተለያዩ ጊዜያት ባገለገሉበት ወቅት ለባንኩ ያላቸው ፍቅር፣ ለስራቸው ያላቸው ክብርና መልካም ስነ ምግባራቸው በበርካቶች ዘንድ እንደ ጥሩ አርአያ ይወሰድላቸዋል። ኢትዮጵያ ንግድ ባንክ ማለት የራስሽ እንደሆነ ነው መቁጠር ያለብሽ። የራሴ ሀብት ነው ብለሽ ነው መሰሪው ስሰሪ መስራት ያለብሽ። ስነ ስርዓቶችን ከከስተመር ጋር የሚያገናኝ ነገር እንዴት መነጋገር እንዳለብኝ ካለባበስ ከአካሄድ ጀምሮ ባንከር ማለት እንዴት መሆን እንዳለበት ያን ሁሉ ነገሩኝ። ያቺ ነገር እስካሁን ውስጤ ያለች። ካሪዝማቲክ ነው፣ ተጫዋች ነው፣ ቀድ ጆክም ክራክ ያደርጋል እና ሽመን ነው በጣም አቶ ጃርሶ። እንድትሰራ እንድትሳሳት እድል የሚሰጡ በስህተት ውስጥ ትማራለህ ብለው እንትን የሚሉ ህይወታቸውን የከፈሉ ሰው ናቸው አቶ ጃርሶ ማለት ነው። አቶ ጃርሶ ካራን የቀድሞ የስራ ባልደረቦቻቸው ህይወታቸውን ሙሉ ለባንኩ የሰጡ ናቸው ሲሉ ይደመጣሉ። ሀገራችን በባንክ ዘርፍ በተለይም ደግሞ በውጭ ሀገር ባንኮች ግንኙነት ረገድ ካፈራቻቸው የባንክ ባለሙያዎች መካከል አንዱ እንደሆኑ በርካቶች ይስማማሉ። አሁን ላሉት የግልና የመንግስት ባንኮች ተተኪዎችን በማፍራትና በማሰልጠን ረገድም የድርሻቸውን አበርክተዋል። እዛ የባንክ ኢንስቲትዩት ነበረ፣ ትሬኒንግ ስጡ ብለው ስለ ዲፓርትመንቱ ያንን ስለ ኮሌክሽን
ስለ ህልሲ ያንን አስተምሩ ይሉን ነበር። ያንን በተወሰነ ደረጃ አስተምረናል። በራስን የመመካት ኮንፊደንስ እንዲኖር ሰራተኛን እንደ በኩልነት ማየት የሁሉ አስፈላጊ ነበር። እኛ ገና ከሰምሰ ተቀጥረን ስመጣ አቶ ጃርሶ ነው ኮች ያደረገን። ስልጠና ይሰጠንና ስልጠናውም ደግሞ የባንከርስ ኢንስቲትዩት ነበረ። ባንከርስ ኢንስቲትዩትም እሱ ያስተምራል። ከዛ በኋላ እኛም ተክተ ነው እኔም ማስተምር ነበር ባንከርስ ኢንስቲትዩት። እና የአቶ ጃርሶን አሁን በኃላፊነት በሁሉ ባንኮች ላይ በኃላፊነት ያሉት ፕሬዝዳንቶች የአቶ ጃርሶ ወይም የኔ ተች የሌላቸው የለም በሙሉ። እና ለባንኪንግ ሴክተሩ በተለይ በኢንተርናሽናል ባንኪንግ ላይ አቶ ጃርሶ ለዚህ ሀገር ትልቅ አስተዋጽኦ ያደረገ ሊደነቅ የሚገባ ሊታወስ የሚገባ ሊሞገስ የሚገባ አባታችን ነው። የኢትዮጵያ ንግድ ባንክ አቶ ጃርሶ ካራ ለባንኩና ለሀገር ያበረከቱትን አስተዋጽኦ ከግምት ውስጥ በማስገባትና እውቅና በመስጠትም ይህን ቅርንጫፍ በስማቸው ሰይሞላቸዋል። በፕሬዝዳንቶቻችን ስም ብራንቾች ሲከፈቱ አንድ ቀን በአቶ ጃርሶ ስም ይከፈት ይሆን ውስጤ በጣም ያ ነገር ነበረ። በጣም የማስበው የምመኘው ነገር ነበርና እንዳሰብኩትም በአጭር ጊዜ ውስጥ የቅርንጫፍ ተከፈተ። በጣም ነው ደስ ያለኝ። አሁን አዳዲሱም ትውልድ ይሄን ሲያይ አብሮ መኖሩን ከባንኩ ጋራ ለባንኩ ጥሩ ነገር መስራትን ስሜት ያሳድራል። እንደነዚህ አይነት ሰዎችን አስተውሶ ለትውልድ ለቤተሰብ ለቀሪው የባንክ ሰራተኛ ትልቅ ምሳሌ እና ጥሩ ጅባሮ ነው። ይሄን እንዲቀጥል ነው ምንለው። አቶ ጃርሶ በዋናነት ቀጣዩ ትውልድ ምንድን ነው መማሪያ ነው ምንድን ነው ቀጣዩ? ያው እንግዲህ ዋናው ከአቶ ጃርሶ እኔም የተማርኩት የሚቀጥለው ትውልድ አሁንም ያለው እንዲማር ባንኩን የራሱ ቢሎንግ የኔ ነው ጃንጀራ የሚበላበት ብቻ ሳይሆን እንደ ልጁ እንደ ራሱ አርጎ የመውደድን እሳቤ ከአቶ ጃርሶ መማር። እኔ አሁን ኮሜርሻል ባንክ በመጥፎ ነገር ሲነሳ ያመኛል፣ ጃርሶ ደግሞ የበለጠ ያመዋል። ለስራቸው በጣም የተሰጡ ናቸው። በጣም ኮሚትድ ናቸው። ላይፋቸውን በሙሉ ነው የሰውት ማለት ይቻላል። ያንንም በግልጽ ነው የምታየው ስራ ቦታቸው ላይ። ስራቸውን ደግሞ በጣም ወደውት ነው የሚሰሩት። ስለዚህ ስራችንን ስንሰራ ወደንና ኮሚትድ ሆነን መስራት ከሳቸው እንማራለን። በስሙ ቅርንጫፍ ተከፍቷልና ዛሬም ቅርንጫፍ ውስጥ ነው ያለነው። እርሶ በርሶስም በተሰየሙ ቅርንጫፍና እንደምን ስም የተፈጠረበው ላደረጉት ሁሉ ምስጋናን አቀርባለሁ። በጣም እዘርስልኝ እንደ አይነቱ ያልታሰበ ቅርንጫፍ አስተዳደሩ መሄን ተቀብለው በስሜ ስለከፈተ በጣም አመሰግናለሁ። እግዚአብሔር ይርዳችሁ፣ እግዚአብሔር ያበርታችሁ። ተዋደዱ። ኢትዮጵያ ጠንክራ እንድታወቅ ታዋቂ ሆና እንድትቀጥል እና ወደ ኋላ እንዳትሉ መክራችኋለሁ። እኔም እንግዲህ በሳቸው ስም የተሰየመ ቅርንጫፍ ውስጥ በማገልገሌ ከፍተኛ ደስታ ይሰማኛል። በዚህ አጋጣሚ በራሴና በሰራተኞቼ ስም ምስጋናዬን እና ደስታዬን ለማቅረብ ወዳለሁ። ስራዎት ዘመን ተሻጋሪ እንዲሆን በስሞት እንግዲህ ቅርንጫፍ ተሰይምሎታል፣ ተሰጥቶታል። እንኳን ደስ ያሉት ለማለት ወዳለሁ። አቶ ጃርሶ ካራ ከባለቤታቸው ወይዘሮ ጸዳለ ኃይለማርያም ጋር ትዳር መስርተው ሁለት ልጆች አፍርተዋል። የልጅ ልጆችም አይተዋል። በአዲስ አበባ ከተማ ፍሎ አካባቢ ኖርበት የነበረው ቀበሌ ቤት በመልሶ ማልማት ሲፈርስ በመትኩ ጀሞ አካባቢ በተሰጣቸው ኮንዶሚኒየም ቤት ከቤተሰቦቻቸው ጋር ይኖራሉ። ረጅም እድሜ ጤና እመኝላቸዋለሁ። ለእሳቸው በጣም ረጅም እድሜ መልካም ጤንነት እመኝላቸዋለሁኝ። እኛም ረጅም እድሜ ከጤና ጋር እንመኝላቸዋለን።